ሰሞነኛው ፍጥጫ የቴልቪቭ እና የቴሄራን ነው ይሁዲዎቹና የሺያ እስልምና መሠረቷ የፍጅት ጫፍ ላይ ናቸው ጉዳዩን ከሀገራችን አንጻር ስናየው እስራኤል መንግሥቱ ኃይለ ማርያምን ከኢትዮጵያ በማስወጣት ሂደት ስለነበራት ድብቅ ሴራ መረጃ ወጥቷል የአብይ አህመድን እስትንፋስ ያስቀጠለችው ደግሞ ኢራን መሆኗ ታውቋል በሰሞኑ የሁለቱ ሀገራት ፍጅት ላይም የአብይና መንግስታቸው ድጋፍ ለአያቶላዎች ሀገር መሆኑ እየታየ ነው በቆይታችን መንግስቱ ማርያምና መንግስታቸው ስለ እስራኤል የተናገሩትን አብይ አህመድና የፕሮፓጋንዳ መሳሪያዎቻቸው ስለ ኢራን የሚደሰቁሩትን መንጌ በሞሳድ ሰዎች የተፈጸመባቸውን ደባና አብይ ከቤንያሚን ኔታንያሁ ጋር የነበራቸውን ቆይታ እንዳሰሳለን ለሀፍታ አብረን እንዝለቅ ጠቅላይ ሚኒስትር አብይ አህመድ የመደመር ትውልድ በሚሉት መጽሐፋቸው ላይ መካከለኛው ምስራቅ የሚባለው ጂኦፖለቲካዊ ቀጠና ከፋርስ ወይም ኢራን እስከ ቱርክ ምዕራባዊ ድንበር ያለውን ቦታ የሚሸፍን ነው በማለት በሰው ልጆች ታሪክ ውስጥ የሜሶፖታሚያ ባቢሎን ፐርሺያ ና ባዛንታይን ስልጣኔዎች የተፈራረቁበትን በቅርቡ ደግሞ በነዳጅ ቀይ ባህርና መሰል ውድ ሀብቶቹ ሰበብ የዓለም ልብ ምት የሚነቃነቅበትን ቦታ ያመላክታሉ ጠቅላይ ሚኒስትሩ እንዲህ ካርታ እያሰመሩ የዓለም ሀገራትን የሚያመላክቱላት ኢትዮጵያ በብርሃን ፍጥነት በሚለዋወጠው የዓለም የወዳጅና ጠላትነት አሰላለፍ ውስጥ ፈተናዋ አበርክቷል። መሪዋ አብይ አህመድ አሊ ግን በተጠቀሰው መጽሐፋቸው ላይ ምዕራባውያን በመካከለኛው ምስራቅና በአፍሪካ ቀንድ አካባቢ ያላቸው ፍላጎት እየቀነሰ ነው የሚል ስህተትነቱ በወራት ልዩነት የተጋለጠ ሀሳብ ሰንዝረዋል እሳቸው እንዲህ ያለ እይታ የተንጸባረቀበትን መጽሐፋቸውን ለንባባ በቁ በጥቂት ወራት ውስጥ የፈነዳው የእስራኤልና ሐማስ ውጊያ የዓለምን ትኩረት ከምስራቅ አውሮፓ ወደ መካከለኛው ምስራቅ በመሳብ ትንታኔያቸውን ገደል ከቶባቸዋል። ይህ ውጊያ በተቀሰቀሰ ጊዜ የምዕራቡ ዓለም ፊት አውራሪዎች እንግሊዝና አሜሪካ ለእስራኤል አለንልሽ ሲሉ ታስተውለዋል በዚያው ፍጥነትም የአፍሪካው ቀንድና መካከለኛው ምስራቅ መሃል ላይ ከውቲ አማጽያን ጋር ፍልሚያ ውስጥ ተገኝተዋል እነሆ ከሰሞኑ ደግሞ የምዕራቡ ዓለም የመካከለኛው ምስራቅ ራስ ምታት የሆነችው ኢራን ኢራቅን እየተሸጋገሩ በእስራኤል ከተሞች ላይ በሚተኮሱ ሚሳይሎች ምድሩን ስታምሰው የነጩ ቤተ መንግስት አለቃ ለቴልአቪቭ አለውልሽ በማለት ላይ ይገኛሉ የጠቅላይ ሚኒስተር አብይ የስህተት ትንታኔ እንትተነው ወደ እሳቸውና መንግስታቸው አዲስ የድጋፍ አዝማሚያ ስንሻገር ኢቲቪ በሚባለው ጣቢያቸው በኩል የኢራንን መገናኛ ብዙሃን ፕሮፖጋንዳ ሲያስተጋቡ እናገኛቸዋለን ይህ ለምን ሆነ ብለው የሚጠይቁ አካላት የሚሰጣቸው መልስ አብይ አህመድ በጥቅምትና ህዳር ወር 2014 ዓ.ም ተመረጥ በህዋት ኃይሎች ተከበው የሚወዱትን ስልጣን ትተው፣ ወደ አንዷ የፈረንሳይ ቅኝ ግዛት አገር ሊጓዙ ጫፍ ላይ ከደረሱ በኋላ ያተረፋቸው የኢራን ሰው አልባ አውሮፕላን መሆኑን ያስታውሳሉ። ባለፉት በርካታ አመታት ውስጥ ከአለም ጋር ተነጣጥላ የማዕቀብናዳ እየወረደባት የቀጠለችው ኢራን ለኢትዮጵያ መንግስት የሸጠቻቸው ድሮኖች ከጣርማ በር ዋሻ እስከ አዲግራት ድረስ እየተተኮሱ የህወትን ተዋጊዎችና ንጹሐን የትግራይ ልጆችን ፈሽተዋል ይህ መሳሪያ የሰሜን ኢትዮጵያውን ጦርነት ሚዛን እንደቀየረው የህወት ታላላቅ የጦር መሪዎች ሳይቀሩ መስክረዋል የአገልግሏ ዘጋቢም በተለያዩ የጦር ግንባሮች ተገኝቶ እንደተመለከተው በተራራና ሸንተረር ላይ ቆረጣ በሚሉት የውጊያ ስልት ብልጫ በማሳየት የሚታወቁት የትግራይ ተዋጊዎች በየጎዳናው አመድ ሆነው ይቀሩ ዘንድ የኢራንና ቱርክ ድሮኖች ሚና ቀላል እንዳልነበረ ተመልክቷል አብይ እንዲህ ከኢራን ጋር የነብስ አዳኝ ባለ ሁለታነት ደረጃ ላይ ከመድረሳቸው በፊት በእስራኤል አገር ተገኝተው ከቤንያሚን ኔታንያሁ ጋር በመጫዋወት ስለ ዩናይትድ አረብ ኤምሬትስ መሪ ቢንዛይድ እንደነገሯቸው ለሰይፉ ፋንታውን ሲያወጉት ሰምተናል በሰሜን ኢትዮጵያው ጦርነት ወቅት ግን እስራኤልና ጓዷ አሜሪካ በአብይ አህመድ ላይ ተስፋ ቆርጠው ስለነበር የህዋት ደጋፊነታቸው በይፋ ታይቷል ይህ የእስራኤሎችና ህዋት የአሜሪካ ቁልፍ ሰዎችና ህዋት ወዳጅነት ምንጩ ከ1983 ዓ ምህረት ይቀዳል በቅርብ ዓመታት ውስጥ የተነበበው የደርጉ ሁነኛ ሰው ፋሲካ ሲደልል የሻሞላው ትውልድ መጽሐፍ ይሁዳውያንን ሁሉ ወደ እስራኤል ምድር የማሰባሰቡ ህልም አንድ ቀን ለእኛም ይደርሰናል በማለት በተስፋና በጉጉት ሲጠባበቁት ከኖሩት መካከል ከቀድሞው ጎንደር ክፍለ ሀገር ጭልጋ አውራጃ በተለምዶ ፈላሻ የምንላቸው በእምነት አይሁዳውያን በማንነት ግን ፍጹም ኢትዮጵያውያን የሆኑትም ይገኙበታል በማለት ረጅሙን ግን በአጭር ጊዜና ተአምራዊ በሚመስል ኦፕሬሽን የተጠናቀቀውን የመንግስቱ ማርያምን ካሳ ከበደን ሞሳድንና ሲያይን ትብብር የጠየቀውን ታሪካዊ አጋጣሚ ያስታውሳሉ ወደዚህ እጅግ አስደማሚ ታሪክ ከመግባታችን የህወትንና የነ ትብብር ከመተረካችን በፊት መንግስቱ ኃይለማርያምና እስራኤላውያን ምንና ምን እንደሆኑ ለአፍታን ፈትሻቸው እስራኤል እንደ ሀገር ከተመሰረተች በኋላ በአረቦቹ ዘንድ ተቀባይነት በማጣቷ ዝነኛውን የአረብ እስራኤል ጦርነት ማስተናገድ ግዴታዋ ነበር ከመጨረሻው ፍልሚያ በኋላ ግን የካምፕ ዴቪድ ስምምነት ይፈጸም ዘንድ ኢትዮጵያና መሪዋ መንግስቱ ማርያም መጫወቻ ካርድ ሆነው አገልግለዋል በጊዜው መንግስቱ ከእስራኤሉ የሰለላ ድርጅት ሞሳድ እየተላኩ የግንባታ ባለሙያ የሚመስሉ ሰዎች በአባይ ወንዝ ላይ ግድብ ለመስራት እንረዳሃለን በማለት ግብፅን አስፈራርተው መሪዋ አንዋር ሳዳት ስምምነቱን እንዲፈርሙ አስገድደዋቸዋል እነዚያ ኢትዮጵያ ከአባይ ወንዝ ላይ ጠብታ ውሃ ከምትነካ ደማችን ጠብቢ እንመርጣለን የሚሉ የግብፅ መሪ በካምፕ ዴቪድ ስምምነት በተበሳጩ የአረብ ብሔርተኞች ተገድለዋል መንጌና ሀገራቸው ግን በእስራኤሎች ተታለው ቀርተዋል ለዚህም ይመስላል መንግስቱ ኃይለማርያም ትግላችን በሚሉት መጽሐፋቸው ላይ ፈላሻዎች ከኢትዮጵያ ተነስተው ወደ እስራኤል የተመሙበትን የታሪክ አጋጣሚ ያነሱና ከደህንነት ለመሸሽ ያደረጉት ሩጫ ነው ብለው ያሾፉባቸዋል ከ1983 በፊት ኢትዮጵያ መጥቶ በጎንደርና አካባቢው ስለሚኖሩ ቤተ እስራኤላውያን ከአንድ አስጎብኝ ሰማው ብሎ የጻፈው ግርሃም ሃንኮክ ደግሞ ደርጉ ፈላሻ የሚባል ህዝብ የለም ብሎ እንደሚያምን ገልጿል የመንግስቱ ኃይለማርያም ፀሐይ አሽቆልቁላ ህወሀት መዘዞ ና አምቦ በደረሰችበት የ1983 ግንቦት ወር ግን መንግስቱ ለፈላሻዎች እውቅና ሰጥተው ካሳ ከበደም ፈላሻ ሸጠው ከሀገር እየኮበልሉ ዘንድ ሆነ ከዚያ ቀደም ብሎ ኦፕሬሽን ሞሰስ በተባለው ሚኒስትራዊ የሞሳድ ዘመቻ አማካይነት ከኢትዮጵያ ተነስተው እንደ አውሮፓውያን አቆጣጠር ከህዳር 1984 እስከ ጥር 1985 ድረስ በአስቸጋሪ ሁኔታ 6500 ፈላሻዎች በእግር ጭምር ተጓጉዘው የኢትዮ ሱዳንን ድንበር አቋርጠው ሱዳን ደርሰዋል ፋሲካ ሲደልል እንደሚሉት ይህ ሁሉ ሲሆን ስለ ኦፕሬሽኑ አንዳች ነገር ያላወቁት የደርግ ባለስልጣናት እስራኤላውያኑ ኦፕሬሽኑ በድል መጠናቀቁን ለዓለም መገናኛ ብዙሀን ባሳወቁበት ጊዜ እንደ ተራሰው ከቴሌቪዥን መስኮት መመልከታቸውን መስክረዋል በግንቦታ 1983ቱ ሁለተኛ ዙር የቤተ እስራኤላውያን ጉዞ ላይ ግን ካሳ ከበደ የተባሉ በእስራኤል የኢትዮጵያ አምባሳደር ለመንግስቱ አይለማርያም የፈላሻዎቹን ጥያቄ ለማስተናገድ ከተስማማን ከእስራኤል የጦር መሳሪያ ድጋፍ ልናገኝ የምንችልበት እድል ይኖራል ከሁሉም በላይ እስራኤሎቹ ከአሜሪካ መንግስት ጋር ሊያቀራርቡን ይችላሉ ይህ ደግሞ ከሽምቅ ተዋጊዎቹ ጋር ችግሮቻችንን በሰላማዊ መንገድ ለመፍታት ለምናካሂደው የሰላም ውይይት ትልቅ ድጋፍ ሊያስገኝልን ይችላል የሚል ምክር ለገሷቸው ከእስራኤል ጋር እጅና ጓንት የሆነችው አሜሪካ መንግስቱ ኃይለ ማርያምን እንዴት ከሀገር እንዲኮበልሉ የማርያም መንገድ መስጠት እንደሚቻልና ህወትን የሀገሪቱ አድራጊ ፈጣሪ ትሆን ዘንድ መርዳት እንደሚገባ የሚመክር ሀሳብ አቀረቡ መልእክተኛው ሀሳባቸውን ቃል በቃል ሲያስቀምጡ መንግስቱ ኃይለ ማርያም እስከ መጨረሻው በውጊያው መግፋት የሚፈልገው ፈሪ ስለሆነና መሄጅ ም ስለሌለው ይመስለኛል የሚል አገላለጽ ተጠቅመዋል አክለውም ዋስትና ሰተነው የማምለጫ ዕድል ብናመቻችለት ከሀገር ሊወጣ ይችላል ብለዋል አሽር በተባሉ በወቅቱ በኢትዮጵያ የእስራኤል አምባሳደር የተጻፈው መጽሐፍ እንደሚያትተው ከሆነ መንግስቱ ኃይለማርያምንና መቶ ቤተ እስራኤላውያንን ከኢትዮጵያ ለማስወጣት ከራሳቸው ከመንግስቱ አይለማርያምና ከካሳ ከበደ ተሰማ ጋር ውስብስብ ድርድር ተደርጎ በኦፕሬሽን ሰለሞን አማካይነት በ25 ሰዓታት ብቻ አርባ አንድ በረራዎችን ከአዲስ አበባ ቴልቪቭ በማድረግ ልዩ ተግባር ተፈጽሟል የሻሙላው ትውልድ ጸሐፊ እንደሚሉት ከሆነ ካሳ ከበደ ተሰማ የተሰኙት የጊዜው የመንግስቱ ኃይለማርያም ቁልፍ ሰው ለእያንዳንዱ ከኢትዮጵያ ወደ እስራኤል ለሚወጣ ፈላሻ በሰው ወይም በግንባር 200 የአሜሪካን ዶላር ተከፍሏቸዋል በአጠቃላይ ከ ሚሊዮን የአሜሪካን ዶላር በላይ አፍሰውበታል ይህ ልዩና ታሪካዊ ዘመቻም ለመንግስቱ ኃይለማርያም የአሜሪካን ልብ አራርቶላቸው ከሀገር እንዲወጡ እድሉን ያመቻቸላቸው ዋስትናውን የሰጣቸው የጉዳዩ ተጠሪ ዋይት ሀውስ ሆኗል በዚያውም የለንደኑ የኢስሙላ ጉባኤ ተካሂዶ ህወት የኢትዮጵያ ሀገረ መንግስት አድራጊ ፈጣሪ እንዲሆን ሲይኤ ና ሞሳድ እጃቸው ረጅም ነበር በሰሜን ኢትዮጵያው ጦርነት ጊዜ አዲስ አገልግል ከላሊበላ ነዋሪዎች እንዳረጋገጠችው በሳተላይት መሳሪያዎች የጥምር ጦሩን እንቅስቃሴ ይቃኙ የነበሩት ምዕራባውያን ነበሩ ይህ ማለት አሜሪካና እስራኤል በግልጽ ህወትን ለማዳን ያደረጉትን ጥረት ያመላክታል የዋሽንግተንና ቴላቪቭ ጠላቶች ኢራንና ቱርክ ደግሞ ለአብይ አህመድ መንግስት ድሮን በመሸጥ ባለውለታ ሆነዋል ከሰሞኑ የ19ጠነኛው ክፍለ ዘመን ሼ ሁሴን ጅብሪል ብጤ እየተጠቀሰ የአልበርት አንስታይን የአራተኛው የዓለም ጦርነት ፌዝ እየተወሳ ስለ ሶስተኛውና በኒውክለር ጦር መሳሪያ ይደረጋል ስለተባለለት የዓለም ጦርነት እየተለፈፈ ነው ይህ ከሆነ ደግሞ የኢትዮጵያ መንግስት የልጅ እያሱን መንገድ የሚከተል ይመስላል በብዙ ጠባዮቻቸው ይመሳሰላሉ ተብለው የሚነገርላቸው አብይ አህመድና እያሱ ሚካኤል ከምዕራቡ ዓለም ተፋላሚዎች ጋር በመወገን ታሪክ ይጋራሉ ማለት ነው ልጅ በመጀመሪያው የዓለም ጦርነት ጊዜ የኢትዮጵያ መሪ ነበሩ ያኔ ጀርመን ላለችበት ቡድን ስለመደገፋቸው ተጽፏል በዚያም ሰበብ በስብዕናቸው ላይ የውሸት ፕሮፓጋንዳ ተነስቶ መፈንቅለ መንግሥት እንዲፋፋም እነ እንግሊዝ ተግተው ሰርተዋል አብይም ከአያቶላዎች ሀገርና ከእነ ሩሲያ ምድብ ሆነው ከተጫወቱ የልጅ እያሱን እንዳያጣጥሙ የሚሰጉላቸው በርግተዋል የዛሬን